ሰላም ሰላም ዲናችሁ ዲቻኔ ቤተሰቦች ነው። አይኔ ዛሬ ደግሞ በ2009 ዓመተ ምህረት የመጡትን የአፕቲቲዩድ ኤንትራንስ ኤግዛም ጥያቄዎችን ነው የምንሰራው ፓርት 2 ላይ ነን። ፓርት 2 የማቴማቲክስ ፓርት ጥያቄዎች ነው የምንሰራው። ከ36 እስከ 60 ያሉ ጥያቄዎች ናቸው ከፓርት 2 ላይ የሚመጡት እና በዚህ ዓመተ ምህረት ላይ የመጡ ጥያቄዎች ብዛታቸው 25 ነው። ሁልጊዜም 25 ጥያቄዎች ናቸው ከዚህ ከማቴማቲክስ ፓርቱ ላይ ወይም ከኳንቲቴቲቭ ሪዞኒንግ ፓርት ላይ የመጡ ጥያቄዎችና ጥያቄዎች ደግሞ የሚወጡበት የዳታ ኢንተርፕሪቴሽን ወርድ ፕሮብሌም እና የተለያዩ ጥያቄዎች አሉትና ዛሬ ከ36 ዓመተኛው ጥያቄ ጀምረን ነው የምንሰራው። እዚህ ጋር እንደምትመለከቱት እንደሚለው 36ኛው ጥያቄ when a number is divisible by 2 the result is equal to the result when the same number is divisible by 4 what is a number a minus 2 b 0 c 2 d 4 ይላል። አንድ ነምበር አለ። ያን ቁጥር በሁለት ስናካፍለው የምናገኘው ውጤት ያንን ተመሳሳይ የሆነ ቁጥር በአራት ስናካፍለው ጋር ተመሳሳይ ነው። ቁጥሩ ማን ነው የሚለን ይህን ጥያቄ በምንሰራ ሌት ዘ ነምበር ቢ ኤክስ ያ ቁጥሩ ለሁለት እና ለአራት የምናካፍለው ቁጥር ኤክስ ቢሆን ኤክስ ኦቨር 2 ኢኳልስ ቱ ዋይ ማለት ኤክስ ምንድነው ቁጥሩ ነው፣ ዋይ ደግሞ ያ ሪዛልታችን ቢሆን ነው። እዚህ ጋር ሴም ሪዛልት የሚለው ስለዚህ ኤክስ ኦቨር 4 ምንድነው ዋይ ነው፣ ምክንያቱም ተመሳሳይ ሪዛልት እናገኛለን ስለሚችል። ዋይ ደግሞ ከዋይ ጋር እኩል ስለሆነ ኤክስ ኦቨር 2 ኢኳልስ ቱ ኤክስ ኦቨር 4 ይሆናል። ከዚህ ጋር ለኤክስ ሶልቭ ማድረግ እንችላለን። 4x minus 2x equals to 0 ማለት ነው ክሪክሎስ ስናደርገው። ከዚህ ጋር ኤክስን ስናገኝ x equals to 0 ነው። ያ ማለት ምን ማለት ነው? 0ን ለሁለት ስናካፍለው የምናገኘው ውጤትና 0ን ለአራት ስናካፍለው የምናገኘው ውጤት ምንድነው? ተመሳሳይ ነው። ምንድነው ቁጥሩ? ዋጋው ቫልዩ ሪዛልቱ 0 ነው። ሶ መልሳችን ቢ ይሆናል ማለት ነው። በዚህ ምክንያት የ36ኛው ጥያቄ በቀላሉ እንደዚህ ሶልቭ ማድረግ ትችላላችሁ። የሚቀጥለው ጥያቄ የምናገኘው ከዚህ በመቀጠል የ37ኛው ጥያቄ ነው። 37ኛው ጥያቄ እንደሚለን if 6 over x is equals to 18 over x plus 6 what is the value of x over 3 a1 b2 c3 d4 ነው የሚለን። ይህንን ኢኩዌሽን ተሰጥተውናል። ከዚህ ፓርት ላይ ምንድነው ኤክስን እናገኛለን። ከዛ ኤክስን ካገኘን እዚህ ጋር ኤክስ ኦቨር 3 ስለተፈልጉ ስለተባል ኤክስ ኦቨር 3 አድርገን ኤክስ ኦቨር 3 በቀላሉ ማግኘት እንችላለን። ስለዚህ 6 ኦቨር ኤክስ ስናደርገው እዚህ ጋር እዚህ ኳልቱ 18 ኦቨር ኤክስ ፕላስ 6 ስናደርግ ክሊክሮስ አድርገን ይሄን በቀላሉ ለኤክስ ሶልቭ ማድረግ እንችላለን። ኤክስ ሶልቭ ስናደርግ 6 ኢንቱ ኤክስ ፕላስ 6 is equals to 18 ኤክስ ይሆናል። 6x minus 18 x equals to minus 36 ይሆናል። ከዛ እዚህ ጋር ኤክስ ሲምፕሊፋይ ስታደርጉ x equals to 3 ታገኛላችሁ። ኤክስን 3 አገኛችሁ ማለት እዚህ ጋር የተጠየቃችሁ ደግሞ x ኦቨር 3 ስለሆነ ምን ማለት ነው? 3 ኦቨር 3 አንድ ይሆናል። ስለዚህ መልሳችን ኤ ይሆናል ማለት ነው አይደል? በቀላሉ እንደዚህ ያደረጋችሁ እነኚህን ጥያቄዎች ሶልቭ ማድረግ ትችላላችሁ። ስለዚህ 37ኛው ጥያቄ ማለት ኤ ይሆናል ማለት ነው። 38ኛው ጥያቄ ስንመለከት what is the value of x plus 10 if x minus 5 is equals to 11 over x plus 5 is equal 4x different from minus 5 ይላል። እንግዲህ የማቴማቲክስ ስትማሩ ተለያየ ፓርት ግሬድ ሌቭል ላይ ለምሳሌ 11ኛ ክፍል ቻፕተር 2 ስትማሩ ምንም ነገር ከመስራታችሁ በፊት ፋንክሽን ሲባል ፋንክሽን ማለት ምን ማለት ነው ከሪሌሽን ጋር የሚለውን ከተማራችሁ በኋላ ከዛ ታይፕስ ኦፍ ፋንክሽን ከተማራችሁ በኋላ ፋንክሽንን ኮምባይኔሽን ኦፍ ፋንክሽን ተምራችኋል። ኮምባይኔሽን ኦፍ ፋንክሽን ላይ መደመር፣ መቀነስ፣ ማባዛት፣ ማካፈል ፋንክሽኖችን አለ። እነኛን ተመስራታችሁ በፊት ሲምፕሊፊኬሽን ኦፍ ፋንክሽን አለ። ዜሮ ኦፍ ፋንክሽን ትፈልጋላችሁ። ግራፍ ኦፍ ፋንክሽን ትሰራላችሁ። እነኛ ፋንክሽኖች የተለያዩ ፋንክሽን ሊነር ፋንክሽን፣ ኳድራቲክ ፋንክሽን፣ ፖሊኖሚያል፣ ትሪክ ፋንክሽን፣ ሲግነም ፋንክሽን የተለያዩ ሊሆኑ ይችላሉ። እነኛን ፋንክሽን ምንም ከመስራታችሁ በፊት መጀመሪያ መስራት ያለባችሁ ዶሜኑ ነው። ስለዚህ x minus 5 equals to 11 over x plus 5 x ከ0 ከኔጌቲቭ 5 መለየት አለበት። ኔጌቲቭ 5 ከሆነ 11 over 0 ስለሚሆን ኢንዲተርሚናንት ፎርም ስለሚሆንብን ስለዚህ መጀመሪያ እዚህ ጋር ሶልቭ እናደርጋለን። ከዛ በኋላ ሶልቭ ካደረግን በኋላ ለኤክስ እዚህ ጋር ኤክስን ስንት እናገኛለን ማለት ነው? ፕላስ ኦር ማይነስ 6 እናገኛለን ማለት ነው። ስለዚህ ኤክስ ፕላስ ኦር ማይነስ 6 እናደርግ ኤክስ ፕላስ 6 4x equals to 6 ስንጠቀም ስንት ይሆናል ማለት ነው? እዚህ ጋር 6 ፕላስ 10 እናደርጋለን። ስለዚህ 16 እናገኛለን። ማይነስ 6 ደግሞ ፕላስ ኦር ማይነስ ስለሚል በማይነስ 6 በመጠቀም ጊዜ 4 እናገኛለን። ስለዚህ እዚህ ጋር ወይ ማይነስ 6 ወይ 4 ምን መሆን ይችላሉ? መልስ መሆን ይችላሉ። የዚህ ኢኩዌሽን ሶሉሽን ሴት ስንትና ስንት ናቸው? 4 እና 6። ለምን ሶሉሽን ሴት ሆኑ? እዛ ዶሜን ውስጥ ስለሚገኙ። ዶሜኑ ምንድነው? ሪል ነምበር ዊዝአውት ኔጌቲቭ 5 ስለሆነ ሶ 4 እና 6 መልስ 16 መልስ መሆን ይችላል። መልሳችን ቢ ይሆናል ማለት ነው በቀላሉ። 39ኛው ጥያቄ ስንመለከት which one of the following is less than z if z is a number between 0 and 1 የሚለን z በ0 እና በ1 መካከል ቢሆን ከz የሚያንሰው ማንኛው ነው ይላል። a z² b ራዲካል z c 2z d 1 over z። ሶ እዚህ ጋር እንደምታዩት የሆነ ኤግዛምፕል ሰጣችሁ ቼክ ማድረግ ትችላላችሁ። ለምሳሌ በ0 እና በ1 መካከል የሆነ ቁጥር 1 ሰጣላችሁ።
ለምሳሌ አንድ የሆነ ቁጥር ለምሳሌ 1/2 ወይም 0.5 ብትወስዱ በ0 እና በ1 መካከል ይገኛል። ስለዚህ ለዚህ ሁሉንም ኮንዲሽኖች ቼክ ስታደርጉ ከዛ በኋላ መልሳችሁን በቀላሉ ማግኘት ይቻላል። 1/4 ብንወስድ ለምሳሌ z ስኩዌር ስናደርገው 1/16 ይላል አይደል? ከ1/4 ያንሳል። ስለዚህ መልሱ ኤ መሆን ይችላል ማለት ነው። ራዲካል z ስታደርጉት ደግሞ ይሄን ማለት ነው አንድ ራዲካል 1/4 ስታደርጉ 1/2 ታገኛላችሁ። 1/4 ማለት 0.25 ነው። 1/2 ማለት 0.5 ነው። ሶ ራዲካል ስንጨምረው በ0 እና በ1 መካከል ተሆነ ቁጥሩ ከራሱ ከቁጥሩ ይበልጣል ማለት ነው ሪዛልቱ። በሁለትም ስናበዛው ይሄንን በሁለት ስናበዛው 1/2 ይሆናል። ያ ማለት 1/4 ታይምስ 2 ብታደርጉ ከራሱ የበለጠ ቁጥር ነው የምታደርጉት። 1/z ስታደርጉት 1/1/4 ስታደርጉት 4 ይሆናል። ሶ ቁጥሩ በ0 እና በ1 መካከል ከሆነ ይሄ ፕሮፐርቲ ሳቲስፋይ ይሆናል። z ስኩዌር ሌዛን z ሌዛን አንድ ራዲካል z ይሆናል። ይሄን ፕሮፐርቲ ያሟላል። ስለዚህ መልሳችን ከዛ አንፃር ኤ ነው ማለት እንችላለን ማለት ነው። ስለዚህ 19ኛውን ኤ ይሄኛው ከአሁን በፊት ሌላ ዓመተ ምህረት ጥያቄ ላይ ሰርቼዋለሁ አያስታውሳለሁ እና ብዙ ጊዜ ይጠየቃል። ቁጥሩ በ0 እና በ1 መካከል ከሆነ ስኩዌር ስናደርገው ከቁጥሩ ያነሰ ውጤት ነው የምናገኘው። ራዲካል ስንጨምረው ደግሞ ከሱ የበለጠ ውጤት ነው የምናገኘው ማለት ነው። ይችን ነገር በደንብ ያዙ። ኔክስት 40ኛውን ጥያቄ ስንመለከት what is the sum of the following ነበር ይላል 1/4 plus 0.5 plus 25/100 plus 10/14 plus 25/15 plus 15/100 A1 B2 C3 D4 ይለናል። ስለዚህ ይህንን ሲምፕሊፋይድ አድርጎ ነው። ይህን ጥያቄ በምትሰሩ ሰዓት እያንዳንዳቸውን ወይ ወደ ፍራክሽን ወይ ወደ ፖይንት ቀይሯቸዋላችሁ። ከቀየራችሁ በኋላ ትሰራላችሁ። ከዛ ፍራክሽኖችን መደመር ምናምን ማባዛት ማካፈል የሚላለ እነኛን ህጎች 7ኛ ክፍል ላይ የተማራችኋቸው ማቴማቲክስ ላይ አስተውሳችሁ በቀላሉ መስራት ትችላላችሁ ማለት ነው። እሺ አሁን ይሄን ትንሰራ መጀመሪያ 1/4 ፕላስ 0.25 ኦልሬዲ ጊቭን ነው የተሰጠን 0.25 ማለት 25/100ኛ ማለት ነው እና ሌላውን እንዳለ እንጥፋለን ወደ ፍራክሽን ቀየር ነው። ይሄን ስናቃለው ይሄን በ25 1 ይሄ በ25 4 ይሆናል። ይሄ በ25 1 ይሄ በ25 4 ይሄ በ10 1 ይሄ በ10 4 ይሆናል። ስለዚህ ከዚህ ወደ 1/4 ያመጣሉ ማለት ነው። ይሄ 25 50ኛ በ25 እናካፍለው 1/2 ይሆናል 1/2። ስለዚህ እነኚህን ትደምሯቸው ተመሳሳይ ቤዝ ስላላቸው 4/4 ታገኛላችሁ ለነኚህ ማለት ነው አይደል? 1 ትደመር 1 2 ትደመር 3 ትደመር 1 4 ይሆናሉ። እነኚህም 1 እና 2 ይሆናሉ። ኦቤዛቸው ተመሳሳይ ስለሆነ ማለት ነው። ስደምሯቸው 1 ትደመር 1 2 ይሆናል። መልሳችን ቢ ይሆናል ማለት ነው። ካልኩሌተር ምናምን ነገር አያስፈልግም። ሶ የሚቃለል ነገር ነው የሚሰጡት እዚህ ጋር። ስለዚህ ለማቃለል መሞከር ነው እንጂ ያለባችሁ ሌላ ነገር ማሰብ ምናምን የለባችሁም። ሰው ሲምፕል የሆኑ ጥያቄዎች ነው የምትጠየቁት እና በዚህ መሰረት የ40ኛውን ጥያቄ ሶልቭ ማድረግ ትችላላችሁ ማለት ነው እና ለዛሬ ያስኩላችሁ ቱቶሪያል ይሄን ይመስላል። ኔክስት ከ41 ቀጥሎ ያሉትን ጥያቄዎች እንሰራለን። ቪዲዮ እንዳይረዝም እዚህ ጋር እናቆማለን ዛሬ ማለት ነው። እዚህን ጥያቄ ተሰራ ያልገባችሁ ጥያቄ ካለ ኮሜንት ላይ መጻፍ ትችላላችሁ። ሌላም ተጨማሪ ጥያቄ እንድሰራላችሁ የምትፈልጉት ጥያቄ ካለ ኮሜንት ላይ ጻፉልኝ እና ደግሞ የተለያዩ የኢንትራንስ ኤግዛም ሲያወጡ የሚጠቀሟቸው መጽሐፎች፣ ሪፈረንስ መጽሐፎች፣ ዌብሳይቶች ምናምን ማግኘት ተፈለጋችሁ እዛ ነው የሰራሁት ለኤዱኬሽን ዌብሳይት ላይ ገብታችሁ ሊንኩን ማግኘት ትችላላችሁ። እንዲሁም ደግሞ ቴሌግራም ቻናል ላይ ኤዱኬሽናል ቻናል ብላችሁ ወይም ደግሞ ሊንኩ ዲስክሪፕሽን ቦክስ ላይ ያለ እዛ ላይ ገብታችሁ ማግኘት ትችላላችሁ። በሁሉም ሶሻል ሚዲያ ፕላትፎርም ላይ ፎሎ በማድረግ የተለያዩ ነገሮችን ማግኘት ትችላላችሁ ማለት ነው። ለዛሬው እዚህ ጋር ይበቃናል። ኔክስት ከ41ኛው ጥያቄ ጀምረን እንሰራለን። እስከዛ መልካም ጊዜ ይሆንላችሁ።